ሰላም ሰላም የኬሻቱ ቤተሰቦች እንዴት ከረማችሁልኝ? ሳምንቱ እንዴት አለፈ? እኔ ጋር ሁሉ ሰላም ሁሉ መልካም ሰላማችሁ ሁሌም ብዝት ይበልልኝ። ዛሬ ይዤላችሁ የቀረብኩት እንዴት በቀላሉ ቋንጣን ፍርፍር በቤቴ ውስጥ እንደምሰራው ነው። እስኪ ዝግጅቴ ምን እንደሚመስል አብረን እንከታተል። ዛሬ የማዘጋጀው ቋንጣ ነው። ቋንጣውን ለማዘጋጀት ቀይ ስጋና ቅመማ ቅመሞች አዘጋጅቻለሁ። ቅመሞቹንም እና ይሆናል ቋንጣውን ከዘለዘኩት በኋላ ማለት ነው። ከዛ በተረፈ እነዚህን ቋንጣ በልተን ምን አይነት የጤና ጥቅም እናገኛለን የሚለውን በዛውም ለማሳየት ስለፈለኩ ነው ቋንጣ መስራት የፈለኩት። እስቲ አሁን ቋንጣችንን ዘልዘልዘልዘል እናረጋለን። እኔ ቋንጣ ማደርቀው በኢንስታንት ፓቴ ማድረቂያ ስለሆነ በጣም ትንሽ ናት። ረጅም አርጌ አልዘለዝለው በነዚህ ልክ በሚሆን ነው የምዘለዝለው ማለት ነው። ለመዘልዘል ደግሞ በጣም አመቺ ሆኖ ያገኘሁት የኪችን መቀስ ነው። ስለዚህ በዚህ ቋንጣዬን ዘለዝላለሁ ማለት ነው። ቋንጣውን በዚህ መልኩ ዘልዝዬ ጨርሻለሁኝ። ትንሽ የረዘመ ይመስላል። ስለዚህ እነዚህ የረዘሙትን እንደነገርኳችሁ ቅድም እኔ እቃዬ አይችልም። ስለዚህ በትንሽ አጠር አጠር አረጋቸዋለሁ። ልክ እንደ ሀገራችን የምናሰጣው ቢሆን እንደዚህ ቆንጆ ነበር። በመሀል እንደዚህ ውፍር ያለ ነገር ከገጠመን በመሀል እነሱን እንደዚህ አድርገን እናስተካክላለን ማለት ነው። ብዙ ጮማ የለውም። እኔ ብዙ ጊዜ ጮማ አልወድም፣ ጮማ ብዙም አልጠቀምም። የዚህ ሀገር ጮማ በጣም ከባድ ነው። እንኳን በልተውት ሲያዩት ራሱ ያስፈራል። ቋንጣውን ልክ ለእኔ እንደሚመቸኝ በምፈልገው አይነት መልኩ እንደዚህ ዘልዝየዋለሁኝ። ቅመሞች አዘጋጅቻለሁ። በቅመሞቹ ከለወስኩት በኋላ ማደርቀው በኢንስታንት ፓት ነው። ወደ ኢንስታንት ፓቱ ስከተው እንገናኛለን። ቋንጣዬን ለመለወስ ሚጥሚጣ፣ በርበሬ፣ ብላክ ፔፐር ወይንም ጥቁር ቆንዶ በርበሬ፣ ነጭ ቆንዶ በርበሬ ዋይት ፔፐር፣ ጨው፣ እዚህ ጋር ኮረሪማ አለኝ። እዚህ ጋር ደግሞ ዘይት አለኝ። ዘይት ብዙ አላረግበትም፣ ፓትራው ላይ ሄዶ ወይንም ደግሞ የኢንስታንት ፓቱ ላይ እንዳይጣበቅ። እሱን ሁሉንም ትንንሽ ስለሆኑ ሁሉንም ከሚቀባ ራሱ ላይ ትንሽ ላድርግ ብዬ ነው። ብዙም አያስፈልገንም ማለት ነው። በደንብ አሸዋለሁ። ልክ እንደዚህ አይነት ሁኔታ በደንብ ውስጡ እንዲገባ ማለት ነው። ከዛ እፍና አድርጓለሁ። እኔ በደንብ ቅመሙ እንዲወዳለ እፍና አድርጌ ፍሪጅ ውስጥ ካላስቀመጥኩኝ እንዲህ ስጋ ነገር ዶሮ ነገር ብዙም ጣዕሙ ደስ አይለኝም። በተለይ ከአገር ቤት ውጭ ያለሁት ማለት ናቸው። ስጋ የሚሆኑ ዶሮ የሚሆን በደንብ ሽት አድርገን ቢያንስ ጊዜ ከሌለ ለ30 ደቂቃ ካለን ከዛ በላይ እንደተወሰነ ሰዓት አብሮት ቢቀመጥ በደንብ ይብላላል እና ጥሩ ይሆናል እላለሁኝ። አሁን በደንብ አሸዋለሁኝ፣ አንድ ጊዜ ለውሰዋለሁ። ቋንጣችን እንግዲህ በደንብ ተዋህዷል። ስለዚህ ማድረቂያችን ላይ እንደዚህ አድርገን እንደረድራለን። ቋንጣውን ልክ በእንደዚህ አይነት መልኩ ድርድር አድርጌያቸዋለሁኝ። 150 ዲግሪ ፋራናይት ላይ ከ5 ሰዓት እስከ 7 ሰዓት ነው የሚለው። የ7 ሰዓቱን መርጫ አለው በደንብ እንዲደርቅ ስለፈለኩኝ ለ7 ሰዓት አድርጌ እንግዲህ አሁን ማታ ነው፣ እኔ ጋር ጠዋት ነው የምንገናኘው ማለት ነው።
አሁን ውጤታችንን የምንመለከትበት ሰዓት ነው። የቋንጣን ውጤት ማለት ነው 7.6 ነው። አጋጣሚ ለምትገቡ ሰዎች ለቪዲዮ አዲስ የሆናችሁ ሰዎች ይሄ ውጤት ኬት መጣ የምትሉት USDA ነው ይሄንን ውጤት የሚሰጠኝ። ኦንላይን ላይ እኔ የተጠቀምኳቸውን በሙሉ ሞላለሁኝ ከዛ ነው ይሄንን የሚሰጠኝ ማለት ነው። ስለዚህ ዛሬ የሰጠኝ ውጤት 7.6 ነው። ካሎሪው 301 ነው። ግሉሲሚክ ሎዱ እና ኢንዴክሱ እንደምታዩት ሁለቱም ሎሎ ነው። ፖዚቲቭ እና ኔጌቲቭ ኢምፓክቱንም ስንመለከት እንደምታዩት ነው። ፕሮቲኑ 105 ነው። በጣም በቃ 105% ማለት ነው። እና በጣም ትልቅ ነው። እንደገና ደግሞ እዚህ ጋር አይረኑ 32% ነው። ከፍ ከፍ ያሉትን ነው ከሁለቱም የምነግራችሁ። ኮሌስትሮሉም 42% ነው የሰጠን። ሶዲየም ደግሞ 29% ነው የሰጠን ማለት ነው። ስለዚህ በጥቅሉ ቆንጆ ውጤት ነው። ሚዲየም ላይ ነው ያለ ነው መሃለኛው ላይ ማለት ነው። የሰጠንን ቫይታሚኖች ስንመለከት ይህንን ይመስላል። እዚህ ጋር ቫይታሚን ኤ 0 ነው፣ ቫይታሚን ሲ 0 ነው ያልሰጡንን ነው። ሌሎቹ በጣም በጥሩ ሁኔታ ናቸው ያሉት። ወደ ቫይታሚኖቹ ደግሞ እንደገና ከፍ ወዳለው ስንመጣ ቫይታሚን ቢ 12 115% ነው፣ በጣም ትልቁ ነው። እንደገና ደግሞ ቫይታሚን ቢ 6ም 106 ነው የሰጠን፣ በጣም ቆንጆ ነው። ስለዚህ በጣም ጥሩ ነው ማለት ነው። አንዳንድ ጊዜ ቋንጣን ብንመገበው ደግሞ በጣም እኛ የምንወደው ምግባችን ነው፣ እጥርና እምር ባለ መልኩ። የዛሬ ዝግጅቴን ጨርሻለሁኝ። አሁን ወደ መሰናባበቻችን። ዝግጅቴ የተከታተላችሁትን ይመስል ነበር። እንደምትወዱት ተስፋ አደርጋለሁኝ። አስተያየት ካላችሁ በኮሜንት መስጫው ስር እንደ ሁሌውም አስቀምጡልኝ። ለቻናሌ አዳዲስ የሆናችሁ ሰዎች ሰብስክራይብ ብታደርጉ አዳዲስና ቆንጆ አስተማሪ ቪዲዮ እንዲደርሳችሁ ይሆናል። ሰብስክራይብ ካደረጋችሁ በኋላ የደውል ምልክቱን መጫኑን እንዳትረሱ። ይህንን ፓርት 1 በሚል ነው ቋንጣውን የሰራሁት። በዚህ ቆንጆ ቋንጣ ደግሞ ቆንጆ ቋንጣ ፍርፍር ይዤ በሚቀጥለው ሳምንት ቀርባለሁኝ። እስከሚቀጥለው ሳምንት መልካም ሳምንት።